ፓርቲዎቹ በኢትዮጵያና በራሽያ ያሉ ዋና ዋና ወቅታዊ ጉዳዮች ላይ ለመመካከርና መረጃ ለመለዋወጥ መስማማታቸውን አንስተዋል በኢትዮጵያ የራሺያ አምባሳደር ኤቮጌኒ ቴሪክ ሃን የብቻ ሳይሆን ዩናይትድ ራሽያ ፓርቲ ከብልጽግና ፓርቲ ጋር ትብብሩን ለማጠናከር ቁርጠኛ መሆኑንም አክሏል እንደ አምባሳደሩ ገለጻ ሁለቱ ፓርቲዎች በአለም አቀፍ ጉዳዮች ላይ ሀሳብ መለዋወጥ የልምድ ልውውጦችን ማድረግ የፓርቲ ግንባታና የፓርላማ እንቅስቃሴ ላይም ጠቃሚ ውይይቶች ማድረግ አስፈላጊ መሆኑን ያምናል ዩናይትድ ራሽያ ከብልጽግና ፓርቲ ጋር በዓለም አቀፍ ጉዳዮች ላይ መዋየት የልምድ ልውጦችን ማድረግ የፓርቲ ግንባታ ጉዳዮችና በፓርላማ እንቅስቃሴ ላይ የተለየ ውይይት ማድረግ አስፈላጊ መሆኑን በእርግጠኝነት ያምናል የብልጽግና ፓርቲ ዋና ጸሐፊ አደም ፋራ ዩናይትድ ራሽያ ፓርቲ ለ ዓመት ክብረ በዓል መድረሱን አስመልክተው ለፓርቲው አባላትና ለመላው የሩሲያ ህዝብ እንኳን ደስ ያላችሁ ብሏል። ፓርቲው የሩሲያን ህዝብ ማኅበረ ምጣኔ ሀብታዊና ፖለቲካዊ ተግዳሮቶችን ለመፍታት የወሰደው አመራርነት የሚደነቅ መሆኑንም አቶ አደም ጠቁመዋል የብልጽግና ፓርቲም ከዩናይትድ ራሽያ ፓርቲ የስኬት መንገዶች ብዙ ነገሮችን ተሞክሮ ይጋራል ነው ያሉት ብልጽግና ፓርቲ ዩናይትድ ራሽያ ፓርቲ የራሽያ ህዝብ ማህበራዊ ኢኮኖሚያዊና ፖለቲካዊ ተግዳሮቶችን ለመፍታት የሰጠው አምራር ያደንቃል ባለፉት 2 ዓመታት ለተጎናጸፈው የላቀ ውጤትም የሚደነቅ ነው እንደ ብልጽግና ፓርቲ ከዩናይትድ ራሽያ ፓርቲ ብዙ የምንማርበት ነገር አለ ኢትዮጵያና ሩሲያ ከምት ዓመት በላይ ዘለቀ የኢኮኖሚ የፖለቲካ የባህል የህዝብ ለህዝብና ዲፕሎማሲያዊ ግንኙነት እንዳላቸው አስታውሰዋል ዩናይትድ ራሽያ ፓርቲና የሩሲያ መንግስት እያደረጉ ላሉት ቀጣይነት ያለው ድጋፍም አቶ አደም ምስጋና አቅርበዋል በተለይም ሩሲያ በመንግስታቱ ድርጅት የጸጥታው ምክር ቤት ኢትዮጵያን በሚመለከት እያደረገች ያለው እውነትን የተከተለ ድጋፍ ታሪክ አይረሳውም ብለዋል ይህም አመላካችነቱ ሩሲያ በሀገራት ሉዓላዊነት ጉዳይ ላይ እውነታንና መርህን መሰረት ያደረገ አካሄድ ያላት መሆኗን የሚያረጋግጥ ነው ብለዋል ሳፖርት ኦፍ ዩናይትድ ራሽያ ፓርቲ ራሽያስ ገቨርንመንት አምናለሁ ታሪክ የዩናይትድ ራሽያ ፓርቲና የራሽያ መንግስት በኢትዮጵያ ችግር ጊዜ ያደረጉት ያልተቆጠበ ድጋፍ ሲያስታውሱ ይኖራሉ በተባበሩ መንግስታት የጸጥታው ምክር ቤት ና በመንግስታቱ ድርጅት የሰብዊ መብት ምክር ቤት የተደረገውን ድጋፍ ጭምር ይህ የሚረጋገጠው ራሽያ ኢትዮጵያን በመሳሰሉ ለዋላዊ ሀገራት በለዋላዊነት ግዛት አንድነትና በሀገራት ውስጥ ጉዳይ ጣልቃል ለመግባት ያላትን መርህ መሰረት ያደረገ አካሄድ ነው ለኢትዮጵያ እድገትና ለህዝቦች አብሮነት እየሠራ ያለው ብልጽግና ፓርቲ ከዩናይትድ ራሽያ ፓርቲ ጋር ግንኙነቱን ይበልጥ ለማጠናከር ቁርጠኛ መሆኑን አቶ አደም አረጋግጠዋል